እየተሰራችሁ ነው ማንንም ህፃን መጭም ይሄንን ሊመኝ አይችልም ማንንም ወላጅ ለልጁ ወይ ደግሞ ማንንም ትብርት ቤት ለልጁ በዚህ ምድርስ ካለ ድረስ እንዲህ አይነት ምኞት ሊመኝ አይችልም ልጅ መሆን ማለት ታዲያ ዘር መካፈል ማለት ማን ጠራራት ከፈልክ በትምርት በገንዘብ በስልጣናው ደም አይደለም ይሄንን በትምርት መንጠራራትና መድረስ አይቻልም መሆን አይቻልም ምን በትቃዥ ምን በትዋጥጥ ምን ገንዘብ ላይ በትከመር ምን የስልጣንና የስም ማማ ላይ በትወጣ መሆን የለውም ይሄ የሰው ልጅ በከፍተኛ አቅሙ እንኳን ቢያልምና ቢያስብ ቢንጠራራ የሚያስበው ህልሙ አይደለም የእግዚአብሔር ልጅ የመሆን ሐሳብ the sons and daughters of god የእግዚአብሔር ልጆች መሆን ዮሐንስ ወንጌል ምዕራፍ 1 ን ያነበብኩ ስወርድ ከስር መጀመሪያ ቃል ከሲጀምር መጀመሪያ ቃል ነበር ቃልም እግዚአብሔር ዘን ነበር ቃልም እግዚአብሔር ነበር ይያለ ይወርዳል ይሄድና ስር ቃልም ስጋ ሆነ የሚል ቃል አለ ነው በቅጡ ለሚያስብ ሰው የከበድ ያለ አስተሳሰብ ነው ብዙ ተብሎለታል ሁላችሁ ምናልባት ታውቁታላችሁ ብዙ የሃይማኖት ሰዎች ስለዚህ ነገር ብዙ ብለዋል ቃል ስጋ ሆነ እኔ ስለ ቃልም ወይም ደግሞ ስለ አካልም ወይም ስለ ስጋም ላወራ አይደለም ይሄንን ቃል የምጠቅሰው የሚደንቀኝ ሆነ የሚለው ቃል ስለመሆን ነው ላስተውሳችሁ ወይም ላጫውታችሁ ፈልጋው ስለመሆን ያሁላችንም ከልጅነታችን ጀምሮ አንዳች የመሆን ፍላጎትና ጥማት አለ አይደለም ያው ጻንም ይያለ ወላጆቻችን ወይም ጎረቤቶች ምን መሆን ትፈልጋለህ ይሉናል እኛም በአቅማችን አምሯችን በፈቀደልን መጠን ትልቅነትን መርጠን ትልቅ ያለውን ማህበረሰቡ ያንን ጣራ በእኛ አቅም የመሰለንን እንትን ልንሆን እንትን መሆን እንፈልጋለን እንላለን ወይ ስቁብናል ወይ ያጨብጭቡልን በጊዜ ጅረት ከቻልን መሆናችንን እንፈልጋለን ምናልባት ያንንም ይሁን ወይም ደግሞ ወላጆቻችንን ልንሆንላቸው የምንፈልገውን ነገር ታጥቀን ወይ ወደ ትምህርት ቤት ይልኩናል ወይ ወደ ንግድ መስክ ይልኩናል ወይ ወደ ፖለቲካ ድራማ ውስጥ ይልኩናል ብቻ የመሆን ፍላጎታችንን የመሆን ጥማታችንን ይዘን በዘመን ጅረት ውስጥ ስደት እንወጣለን አይ ቲንክ ይሄ ሁላችንንም ትዝታ የሚያክ የሚኮረኩር ይመስለኛል አወቅነውም አላወቅነውም በህሊና ቀመር ምልክት ያስቀመጥን ተራመድንም እንዲሁ በመናምንም እየተገፋፋን ሄድንም ብቻ በጊዜ ጅረት ውስጥ ወደ ሆነ መሆን ያደግን እንዳለን ወይም ወደ ሆነ መሆን እየተጓዝን እንዳለን መቼም ሳናስተውላን ጋር እንንሽ ወደ ህሊናችሁ ላመጣ በፈልገው ምን ይሆናችሁ ነው ምን ለመሆን እየተሰራችሁ ነው? consciously ወይም unconsciously በማወቅም ይሁን ባለማወቅ በጊዜ ጅረት ውስጥ ስትፈሱ ወደ ሆነ መሆን እየተሰራችሁ ነው? ምን ልትሆኑ ነው? ድንገት በዚህ ዓለም ተገኛችሁ conscious በሆነን ጊዜ እነዚህን መሰረታዊ ጥያቄዎች እንጠይቃለን ቀደም እንዳልኩት ነው ወይ ቤተሰቦቻችን ወይ ማህበረሰቡ ወይኛም ደግሞ በህልምና በቅዠት ያሰብናቸው ነገሮች ለመሆን እንጥራለን መሆን to become I think የኑሮ ጅረት ካለ ይሄ ትልቁ ጥሪ ነው ቆም ብለን እናስብ እጋብዛችኋለሁ ምን እየሆናችሁ ነው what are you becoming ከዚህ ጋር ግን
كدم كان ببكت ويم كاستاوس كواتشو قال كف بيه يما استاوس اتشوهو قال اغزيابير بكريستوس يسوس لنيا يلاكون مهون اوف كورس اغزيابير يهولاتشن مباتنو من اندن هون التي فلقال رسوس سلزي بكريستوس يسوس ودمدر ممتعت عندك نجر اندن هون اللت يفلق يبسلها قدم كان ببكت قال سغا هنا كميلو قال تنش كف بيي سانب اندزي ميل قال ناغنيال اذا كله يميا برا اونتنيا برهان ود مدر يمطا نبره ود عالم يمطا نبره بعالمم نبره عالمو ما لاوقو ود غزا وغنوچو متا يغزا وغنوچو عال تقبلوت ለተቀበሉት ሁሉ ግን በስሙ ለሚያምኑት የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። This is a grand scheme of God. የእግዚአብሔር ትልቁ ለሰው ልጅ ያለው ዓላማ ሲያስተዋውቅ እንደዛ ይሆናል። የእግዚአብሔር ልጆች ይሆኑ ዘንድ ይመስሉ ዘንድ አይደለም። سلا مهون نو منقر so that we may become the sons and daughters of God يكزيابير لجوش مهون يهي اي مانو تبكت بزيهم بزيهم بسامو تشلال الله شو سواري لم قد دايو the question is to become to be or not to be my favorite excellent to become يكزيابير لجوش يهونو زند ስልጣንን ሰጣቸው ለነማ እርሱን ወይም ልጁን ለተቀበሉት ለነሱ እግዚአብሔር ልጆች እግዚአብሔር ልጅ መሆን ይችላል እንግዲህ ይቻል ነው ወይም እንዲቻል ነው ክርስቶስ ወደ ምድር የመጣው እርሱ የእግዚአብሔር ልጅ ሆኖ እኛን ልጆች ሊያደርገን የእርሱን ህልውናዊ ማንነት ሊያካፍልን ነው የመጣው ቃል سغا يهونو انيان ليادركن لياهونن to make us become the becoming and the hon malet اغزيابير ልጅ መሆን ማለት ነው እንዴትስ መሆን ይቻላል ብለን بنል መቼም በዚህ አጭር መልእክት ይሄንን የሰማይና የዘላለምን ዓላማ ጨምቆ ማስቀመጥ ከብዳል ግን ሌላ ቃል አስተውሳችኋለሁ ብታነቡት አበረታታችኋል ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 እስከ 21 እንደዚህ ይላል እኛ በርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው የእግዚአብሔር ልጅ መሆን ማለት በዚህኛው ደግሞ መሆን የተተረጎመ ይመስለኛል የእግዚአብሔር ልጅ መሆን ማለት የእግዚአብሔር ጽድቅ መሆን ማለት የእግዚአብሔር ጽድቅ ጽድቅ የሚለው ቃል በእንግሊዝኛው righteousness ይሏል rightness ማለት የእግዚአብሔር ውበት መሆን ማለት ልጅ መሆን ማለት በርግጥ ዘር መካፈል ማለት ነው የእግዚአብሔር ባህሪ ወራሽ መሆን ማለት ማንንም ፈጻን መጭም ይሄንን ሊመኝ አይችልም ማንንም ወላጅ ለልጁ ወይ ደግሞ ማንንም ትብርት ቤት ለልጁ በዚህ ምድርስ ካለ ድረስ እንዲህ አይነት ምኞት ሊመኝ አይችልም በምን በኩል ተንጠራርቶ ሊመኝ ይችላል This is a desire of God himself የእግዚአብሔር ልዩ ስጦታውና የእግዚአብሔር የልቡን አፍቆት ልጆቹ እንድትሆኑ ነው እንድትመስሉ አይደለም እንድትሆኑ ነው to become ቃል ስጋ የሆነ ልጅ መሆን ማለት ታዲያ ዘር መካፈል ማለት ነው ይሄንን በትምርት መንጠራራትና መدرس አይቻለም መሆን አይቻለም ምን በትቃሽ ምን በትዋጥጥ ምን ገንዘብ ላይ በትከመር ምን የስልጣንና የስም ማማ ላይ በትወጣ መሆን የለውም መሆን የሚባል ነገር ሰው ሊደርስበት አይችልም ቢሆን ኖሮማ ይሄን ሁሉ መጻፍ ባልጻፍ ነበር ይሄን ሁሉ ሙዚቃ ባልሞዘቅን ነበር ላይብረሪ ቢሞላ መጻፍ
شلف ميمولا كاسيت سلا فكر سلا هيوت سلا ملامت بالال نبر مهون يميغنيبت منجد بيون نورو ايه يسو لج بكفتهنيا اكمو انكون بيعلمنا بياسب بينطرارا يمياسبو حلمو አይደለም يغزابير لج يمهون حساب كسما يتلقق سطوتا نو يغزابير صدق مهون يغزابير صدق مالد يغزابير ووبت مهون مالد يغزابير ووبت يغزابير مستر يغزابير طبب لجو كريستوس يسوس يزن يلجون يا كريستوس يسوس هلونا هوي ماننت اندنورس نو اغزابير يا سماي ليجو صقاون يغلطلن افيسو 2 لاي اندمي يصقاون بالات اغنت يا ساي زند كرسو غار اسنسان بسماي مسفرا كرسو غار اسكمت يصقاون بالات طقنت يا ستوتاون يا فقرون ودر يلشنت لفطرته كله يا ساي سيفلق انين ليجو بكريستوس يسوس كموت اسنستو بقنيو اسكمتني. This is how God boasts, if you want to know. ገናን ስታስቡ እናስቡ የለት በዓል ስታስቡ እናስቡ ቃል ስጋ የሆነው እናንተን ወደ መሆን ለማምጣት ከዚህ አትነሱ please እናንተን የእግዚአብሔር ጽድቅ ለማድረግ ነው በሞትና በትንሳኤ መካከል ያለፈው ክርስቶስ ቃሉም እንደሚል እኛ በርሱ ሆነን የእግዚአብሔር ጽድቅ የእግዚአብሔር ውበት የእግዚአብሔር እውነት የእግዚአብሔር ብርሃን እንድን ሆን ኃጢያት ያላወቀው ነው ስለኛ ኃጢያት አደረገው he became as so that we may become in him like him የእግዚአብሔር ጽድቅ የሆነውን የርሱን ማንነት እንድንወርስ እርሱ የኛን ማንነት እርሱም ኃጢያትን ወረሰ ኃጢያት ያላወቀው እርሱን ኃጢያተኛ አደረገው አይደለም ኃጢያት አደረገው he became me because I am sin መሆንን አስቡ ለሰው ልጅና ለህይወት ጉዞ ጥሪ ከዚህ ያለፈ ወይም ከዚህ ያነሰ የሚመጥነው ጥሪ የለም the call is to become ሌላ ደግሞ መንገድ የለም ጌታ ኢየሱስ እንዳለ I am the door እኔ ወደ እግዚአብሔር የሚገባበት በር ነኝ እንዳለው ማለት ነው ይሁን ነው ማለት ነው መሆንን አስብ መጨረሻውም ቃል እንደዛ ነው ቆላሲያስ 3 ላይ እንደሚል እንግዲያውስ በላይ ያለውን አስብ በላይ ያለውን እሹ እንጂ በምድር ያለውን አይደለም እንደሚል መንጠራራት ከፈለክ በትምርት በገንዘብ በስልጣናው ደም አይደለም በክርስቶስ ኢየሱስ ማንነት ለህቀት መውረስ ከፈለክ የእግዚአብሔር ልጅነት ስጦታ ከሰማይ በክርስቶስ ኢየሱስ ታጭቆ ወደ አንተ ተልኳል ለተቀበሉት ሁሉ ግን በስሙ ለሚያምኑት ለነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው እግዚአብሔር ይርዳል አሜን